ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አድራችኋል? ከናሁ ቴሌቪዥን ዘወትር ከሰኞ እስከ አርብ በዚህ ሰዓት ወደ እናንተ የሚደርሰው ናሁ ማለዳ ተጀምሯል። የዕለቱን ማለዳ እየመራሁ አብሬያችሁም ቆየውን የሀብታም አያሌው ነኝ። እናንተም አብራችሁም ቆዩ። በድጋሚ እንደምናድራችኋል ተመልካቾቻችን፣ ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብ እናመሰግናለን። በዕለቱ ናሁ ማለዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል። አንኳር መረጃዎችን እናስቀድማለን። ባልደረባችን ወንጌል ፈቀደ ወደ እናንተ ደርሳችኋለች። በደቡብ ኢትዮጵያ ክልል በደቡብ ኦሞ ዞን ውስጥ በሬክተር ስኬል 4.8 ሆኖ የተመዘገበ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስ እና አስተምህሮት ኢንስቲትዩት አስታውቋል። የመሬት መንቀጥቀጡ እሁድ ግንቦት 4 ቀን 2016 ዓ.ም ከሌሊቱ 6 ሰዓት ከ36 ደቂቃ ላይ ነው የተከሰተው። ክስተቱ በደቡባዊ የኢትዮጵያ ክፍል ወይጥ ወደልዴ ፖሊስ ጣቢያ አካባቢ መከሰቱ ተጠቁሟል። ኢንስቲትዩቱ ይህ መጠን 4.8 ዝቅተኛ ሆኖ ከፍተኛ የሚባል እንዳልሆነና መካከለኛ የሚል ደረጃ የሚሰጠው እንደሆነም ገልጿል። የሚያስከትለው ውድመትና ጥፋት እንደ አካባቢው ቅርበት እንደሚወሰን፣ ከተማ ውስጥ ቢፈጠር ብዙ ጉዳት ሊያደርስ እንደሚችል አስረድቷል። ወይጦ የተባለው አካባቢ የሚገኝበት የደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን በናህ ጸማይ ወረዳ ብራይሌ ታዳጊ ከተማ ስራ አስኪያጅ አቶ ኦይታ ኡኖት ትናንት ሌሊት የመሬት መንቀጥቀጥ ማጋጠሙን አረጋግጧል። የመሬት መንቀጥቀጡን በተከታታይ 2 ጊዜ መከሰቱንና ክስተቱም አስደንጋጭ እንደነበረ ስራ አስኪያጁ መግለጻቸውን ቢቢሲ አስነብበዋል። ብዙዎቻችን በህይወት እንተርፋለን ብለን አልጠበቅንም ነበር ብሏል። የደቡብ ኦሞ ዞን ካሉት 6 ወረዳዎችና አንድ የከተማ አስተዳደር ውስጥ በስድስቱ ውስጥ የመሬት መንቀጥቀጥ መከሰቱን አረጋግጧል። እስካሁን መረጃ በተገኘባቸው መዋቅሮች ጉዳት አልተመዘገበም። አሪ ዞንም የመሬት መንቀጥቀጡን መሰማቱን የዞኑ መንግስት አስታውቋል። ጂንካን ጨምሮ በ4 ወረዳዎችና 2 የከተማ መስተዳደሮች ክስተቱ ማጋጠሙን አረጋግጧል። በሁሉም መዋቅሮች የደረሰ ጉዳት እንደሌለ ጠቁሟል። ባለፈው ሳምንት በደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞን በወረዳ ሁሉም መዋቅሮች 3 ሬክተር ስኬል የተመዘገበ የመሬት መንቀጥቀጥ መከሰቱን ናሁ ቴሌቪዥን መዘገቡ አይዘነጋም። በደቡብ ኦሞ ዞን ውስጥ የተከሰተው የመሬት መንቀጥቀጥ እስከ ዳውሮ ድረስ መሰማቱን ነዋሪዎች ተናግረዋል። ኢትዮጵያ ባለፉት 9 ወራት ከአሳ ሀብት ሽያጭ 10 ሺህ የአሜሪካ ዶላር ብቻ ገቢ ማግኘቷ ተገለጸ። ኢትዮጵያ በዘንድሮ የ2016 በጀት ዓመትና ባለፉት 9 ወራት ለሱዳን ገበያ ካቀረበችው የአሳ ምርት 10 ሺህ የአሜሪካን ዶላር ብቻ ገቢ ማግኘቷን የእንስሳት ልማት ኢንስቲትዩት አስታውቋል። በኢንስቲትዩቱ የማህበራዊ ኢኮኖሚክስና እሴት ሰንሰለት አስተዳደር ዘርፍ አስተባባሪ ዶክተር ሳህሉ ሙሉ እንደተናገሩት ባለፉት 9 ወራት ኢትዮጵያ የተወሰነ መጠን የአሳ ስጋን ለሱዳን ገበያ ማቅረብ ችላለች። ይሁን እንጂ በሱዳን ድንበር አካባቢ በተፈጠረው የጸጥታ ችግር ምክንያት በ9 ወራት ጊዜ ውስጥ ኢትዮጵያ ከአሳ ሽያጭ ጥሩ የሚባል ገቢን ማግኘት እንዳልቻለች አስረድተዋል። በመዳረሻ ገበያ ላይ የተስተዋለው የጸጥታ ችግርን ተከትሎ በታቀደው ልክ ምርቱን ለውጭ ገበያ ማቅረብ አልተቻለም ያሉት ዶክተር ሳህሉ በበጀት ዓመቱ 9 ወራት 31 ቶን የአሳ ምርት ብቻ ወደ ጎረቤት ሀገር ሱዳን ተልኳል ብለዋል። ኢትዮጵያ ከዘርፉ ማግኘት የሚገባትን ጥቅም እንድታገኝ ለማድረግ በቀጣይ የአሳ ምርት በብዛት ወደማይገኝባቸው ሀገራት ምርቱን ለመላክና አዳዲስ የገበያ መዳረሻ ሀገራትን የማፈላለግ ስራ እንደሚሰራ ተገልጿል። በቀጣይ ይህ ችግር ሲቀረፍ ምርቱን ወደ ውጭ ሀገራት በመላክ ኢትዮጵያ ተጠቃሚ እንድትሆን ለማድረግ ጥረት ይደረጋል። በዘርፉ የምርት መጠን ማነስ የሚስተዋል በመሆኑም በዚህ ስራ ላይ አሉታዊ ጫና ማሳደሩን አያይዞ ጠቁሟል። ዘርፉ በሚያስገኘው ጥቅም ልክ ኢትዮጵያ ተጠቃሚ እንድትሆን ምርቱን ማሳደግ ላይ ትኩረት ሰጥቶ መስራት ይገባል ሲሉ አክሏል። ከተፈጥሮ አሳ ማሳገን ወደ ዘመናዊ እርባታ ስርዓት ሽግግር በማድረግ የአሳ ምርት የሚጠበቅበትን አስተዋጽኦ ለኢትዮጵያ እንዲያበረክት በቀጣይ የተለያዩ ስትራቴጂዎችን ለመተግበር መታቀዱ ተገልጿል። 12ኛው የአፍሪካ አቪሽን የባለድርሻ አካላት ጉባኤ የአፍሪካ አቪሽንን ከማስተሳሰር ባሻገር በሚል መሪ ቃል በአዲስ አበባ በመካሄድ ላይ ይገኛል። ጉባኤው ለ3 ተከታታይ ቀናት የሚቆይ ሲሆን የዘርፉ ተዋናዮች ለሀገሪቱ የአቪሽን መስክ መጪው ጊዜ ይዘውት የሚመጣውን እድል በአፍሪካ አየር ትራንስፖርት ደህንነትና ኦፕሬሽንና መሰል ጉዳዮች ላይ ይመከራል ተብሏል። በጉባኤው የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ፣ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው፣ የአፍሪካ አየር መንገዶች ማህበር ዋና ጸሐፊ አብዱራህማን በርቴ፣ በአፍሪካ የሚገኙ የአየር መንገዶችን የሚመሩ ኃላፊዎች፣ ዓለም አቀፍ የአየር ትራንስፖርት ማህበራት
የአውሮፕላን አምራቾችና የዘርፉ ባለሙያዎች ታድመዋል። በጉባኤው መክፈቻ ላይ የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ እንዳሉት የአየር ትራንስፖርት ዘርፉ ዓለም አቀፍ ኢኮኖሚ ለማንቀሳቀስ ቁልፍ ሚና አለው። ኢትዮጵያም በተያዘው የኢኮኖሚ እድገት የአየር ትራንስፖርት መስክ የማይተካ ሚና እንዳለው አስገንዝበዋል ነው ያሉት። በመሆኑም የኢትዮጵያ አየር መንገድ የያዛቸውን ሁለት ቁልፍ አቪዬሽን መስክ የሽግግር ልህቀት ለማረጋገጥ መንግስት የበኩሉን ድጋፍ ያደርጋልን ብለዋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በበኩላቸው አየር መንገዱ የአፍሪካ አህጉርና የተቀረውን ዓለም በአየር ትራንስፖርት የማስተሳሰር ጉዞን ወደ ላቀ ደረጃ ለማሸጋገር የያዘውን እቅድ እያሳካ ነው ብለዋል። የአፍሪካ ሀገራት የአቪዬሽን ኢንዱስትሪ ወደ ላቀ ደረጃ ለማሸጋገር አየር መንገዶቹ ተቀራርበው መስራት እንደሚገባ ቸው ገልጿል። የአፍሪካ አየር መንገዶች ማህበር ዋና ጸሐፊ አብዱራህማን በርቴ ጉባኤው የአፍሪካን የአቪዬሽን ኢንዱስትሪ ተግዳሮትና ያሉ እድሎችን ለመመልከት የሚያስችል መሆኑን መግለጻቸውን ኢዜአ ዘግቧል። ተመልካቾቻችን የሀገር ውስጥ መረጃዎቻችን አብቅተናል። አሁን ደግሞ ከባህር ማዶ ምንጮች ወዳገኘናችሁ እናልፋለን። አንኳሮቹን እናስቀድማለን። ወንጌል ፈቀደ ትነግረናለች። በበርካታ የምስራቅ አፍሪካ ሀገራት የኢንተርኔት መቆራረጥ ማጋጠሙ ተሰማ። የኢንተርኔት መቆራረጡ ካጋጠሙ ሀገራት መካከል ኬንያ፣ ታንዛኒያ፣ ሩዋንዳና ዩጋንዳ እንደሚገኙበት ተገልጿል። የኢንተርኔት ግንኙነት የሚከታተለው ክላውድ ፍላር ረዳት እንዳስታወቀው ከሆነ ታንዛኒያ በኢንተርኔት መቆራረጥ ከቀዳሚ ሀገራት ተርታ ስትመደብ የትራፊክ ፍሰቱ ከሚጠበቀው ደረጃ ወደ 30% ዝቅ ብሏል ነው ያለው። እንዲሁም የታንዛኒያ ሲቲዝን ጋዜጣም የተከሰተውን የኢንተርኔት መቆራረጥ ዋና ዋና የኔትወርክ ቻናሎች የጎዳ ነው ሲል ገልጿል። የኢንተርኔቱ መቆራረጥ መንስኤ በደቡብ አፍሪካ በክልሉ ከሌላ ዓለም ጋር በሚያገናኙት ባህር ውስጥ መስመሮች ላይ በተፈጠሩ ጉዳዮች መሆኑን የኢንዱስትሪ ባለሙያ የሆኑት ቤን ሮበርትስ ለቢቢሲ ተናግሯል። የኢንተርኔት መቆራረጡ ከመጋቢት ወር ጀምሮ በምዕራብና ደቡብ አፍሪካ አንዳንድ ቦታዎች ሲያጋጥም እንደነበረም ይታወሳል። ደቡብ አፍሪካ፣ ናይጄሪያ፣ አይቮሪ ኮስት፣ ላይቤሪያ፣ ቤኒን፣ ጋናና ቡርኪና ፋሶ በወቅቱ የኢንተርኔት መቆራረጥ ከተከሰተባቸው ሀገራት መካከል ተጠቃሽ እንደነበሩም ተገልጿል። በሱዳን በተፈጸመ የቦምብ ጥቃት 2 ህጻናት መገደላቸው ተገለጸ። በሱዳን ኤልፋሸር ከተማ በሆስፒታል አቅራቢያ በተፈጸመ የቦምብ ጥቃት 2 ህጻናት ወዲያውኑ ህይወታቸው ሲያልፍ፣ በውል የማይታወቁ ሰዎች ደግሞ ከባድና ቀላል ጉዳት ደርሶባቸዋል ሲል ኤምሲኤፍ የተባለ የህክምና በጎ አድራጎት ድርጅት አስታውቋል። ለጥቃቱ ይህ ዜና እስከተጠናቀረበት ጊዜ ድረስ ኃላፊነቱን የወሰደ አካል ባይኖርም ኤልፋሸር ከተማ ከባለፈው ሳምንት ጀምሮ በፈጥኖ ደራሽ ኃይሎችና በሀገሪቱ ብሔራዊ ጦር መካከል ከፍተኛ ውጊያ እየተካሄደበት እንደሚገኝ ታውቋል። በሁለቱ ተፋላሚ ኃይሎች መካከል ግጭት እየተካሄደ ቢሆንም እስካሁን ድረስ ከተማው በብሔራዊ ጦሩ ቁጥጥር ስር እንደሆነች ታውቋል። የፈጥኖ ደራሽ ኃይሎች ከተማዋን ለመቆጣጠር በከበባ ውስጥ አስገብተው ጥቃት ከፍተዋል ነው የተባለው። ቢቢሲ የግዛቲቱን ነዋሪዎች ዋቢ አድርጎ እንደዘገበው ከሆነ በከተማዋ ከባለፈው ሳምንት ጀምሮ በከባድ መሳሪያ የታገዘ ጦርነት በሁለቱ ኃይሎች መካከል እየተካሄደ መሆኑን አስነብቧል። በሀገሪቱ የተኩስ አቁም ስምምነት እንዲደረግ የተለያዩ አካላት ጠይቀው ሳይሳካ በመቅረቱ ለሺዎች ሞትና ለሚሊዮኖች መፈናቀል ምክንያት ሆኗል የተባለው ዘገባው የቢቢሲ ነው። ዩክሬን በፈጸመችው የሚሳኤል ጥቃት 19 ንጹሃን ሰዎች ተገድለዋል ስትል ሩሲያ ክስ አቀረበች። ኪየቭ በፈጸመችው የሚሳኤል ጥቃት በሩሲያ በቤልግሬድ ግዛት 19 ሰዎች ተገድለዋል ሲሉ የግዛቲቱ ባለስልጣን ክስ አቅርበዋል። ከሟቾቹ መካከል 15ቱ በመኖሪያ ህንፃ ላይ በተፈጸመ ጥቃት መሞታቸውን የሩሲያ የመከላከያ ሚኒስትር አስታውቋል። ነገር ግን ሞስኮ በኪየቭ ላይ ቀጥተኛ ክስ ብታቀርብም ዩክሬን ክሱን ውድቅ በማድረግ መሰረተ ቢስ ውንጀላ ነው ስትል አስተባብላለች። የሩሲያና የዩክሬን ጦርነት ከተጀመረበት ከሁለት ዓመታት በላይ የሆነው ሲሆን ሞስኮ የህግ ማስከበር ዘመቻ ብላ በጀመረ የነበረችው ወታደራዊ ጥቃት እስካሁን ድረስ የኬቭን ቢያንስ 7 የሚደርሱ ግዛቶችን ወደ ራሷ በመጠቅለል የራሷን አስተዳደራዊ መዋቅር እየመሰረተች መሆኑ ታውቋል። በሌላ በኩል ባለፈው ሳምንት አሜሪካ በቢሊየን የሚቆጠሩ ዶላሮችን በማፍሰስ ለዩክሬን የተለያዩ የጦር መሳሪያ ድጋፍ ያደረገች መሆኑ ታውቋል። በተጨማሪም ሌሎች የአውሮፓ ሀገራት በውጊያ ግንባር የበላይነት ይኖራል ብለው ያሰቡት አሜሪካ ሰራሽ F-16 ተዋጊ ጄት ኪየቭን ለማስታጠቅ ቃል ገብቷል የተባለው። በዚህም ደስታ የተሰማቸው የሚመስሉት የዩክሬን ፕሬዝዳንት ቭላድሚር ዘለንስኪ ራሳችን ከመከላከል አልፈን ወደ ማጥቃት ተሸጋግረናል ሲሉ ተናግረዋል። ፕሬዝዳንቱ ይህም ቢሉም በሩሲያ
የሩሲያ ጦር የተያዙ አንድም ግዛት የዩክሬን ጦር እንዳላስለቀቀ ታውቋል። ዘገባ የቻይና ግሎባል ኔትወርክ ነው። ተመልካቾቻችን የዕለቱን አሁማልዳችን ወደ መገባደጃ ምዕራፉ ተቃርቧል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት ገንዘቦችን የምንዛሬ ውሎ ተከታትለን እንመለስ። ተመልካቾቻችን ከናሁ ቴሌቪዥን ለለተ ማክሰኞ ግንቦት 6 ቀን 2016 ዓመተ ምህረት ያዝናላችሁ የማለዳ መረጃዎቻችን እስካሁኖቹ ነበሩ። ማለዳውን እየመረው አብራችሁ ቆየሁት እኔ ሀብታማ ያለው ነበርኩኝ። ቀሪ የጣቢያችን ዝግጅቶች ይቀጥላሉ። በሰላም ዋሉ።